ለማንኛውም ወደ አትላንታናው ጨዋታና ምራ ኤል ክላሲኮ አትላንታና ባርሴሎና 51 ነጥብ ይዞ ነበር ጨዋታውን የጀመረው በሶስተኛ ደረጃ ላይ ተቀምጦ እንዲሁም በሪያል ማድሪድ በኩል 66 ነጥብ ይዞ 29 ጨዋታ አድርጎ መሪነት ነበር። አትላንታና ባርሴሎና በማሸነፉ 51 ወደ 54 ነጥብ ይዞ ሶስተኛ ደረጃ ላይ ተቀምጧል። 28 ጨዋታን ያደረገው አንድ ተስተካካዩን ጨዋታ ሲያደርግ 57 ይሆናል ካሸነፈ። ስለዚህ 57 ከያዘ ደግሞ በጎል ክፍያም ሲቪያን ይበልጥና ሁለተኛ ደረጃ ላይ ይቀመጣል። የሶስት ጨዋታ ልዩነት 9 ነጥብ ልዩነት ከማድሪድ ጋር ይፈጠራል ማለት ነው። ማን እንደዚህ ያሰበው ምክንያቱም ዣቪ ሳይመጣ በፊት 10 እና 11ኛ ደረጃ ላይ ተቀምጦ ነበር ባርሴሎና። አሁን ግን ወደዚህ ደረጃ መጥቷል ዣቪ ወደዚህ ከመጣ በኋላ። እንግዲህ አትሌቲኮ ማድሪድን በሰፊ ጎል ነው ማሸነፍ የቻለው ቻቪ ከመጣ በኋላ። አዳዲሶቹ ፈራሚዎቹ ውጤታማ አድርገውታል ቻቪን። የነ ኦባማያንግ የነ ፌራን ቶሬዝ መምጣት ክለብ ውስጥ እየፈጠረ ያለው ጎሎች በማስቆጠርም የበላይነትን እየወሰደ ነው የሚገኘው። ትላንትና ሪያል ማድሪድን 60% ፖሴስ በማድረግ በልጧል በኳስ ቁጥጥሩም የቻቪው ባርሴሎና። ኢላማውን የተበቀ ኳስ ከተመለከተን 4 ሲያደርግ ማድሪድ፣ ባርሴሎና ግን 10 ኢላማውን የተበቀ ኳስ ነው ያደረገው። ቅጣት መዘገበ 12 ቅጣት ምቶችን ሲያገኙ ማድሪዶች ባርሴሎና 9 አግኝቷል። ማዘምት 4 ሲያገኝ ማድሪድ ባርሴሎና 3 ነው። ቢጫ ካርድ ግን ያው ኤል ክላሲኮ እንደመሆኑ ሁለቱም 4 ቢጫ ካርዶችን ተመልክቷል። 29ኛው ደቂቃ ላይ ኦባማያንግ የመጀመሪያውን ጎል አስቆጠረ። ኦስማን ደምቤሌ ነው አሲስት ያደረገለት። 38ኛው ደቂቃ ላይ ሮናልድ ኦሪዮ አስቆጠረ አሲስት ያደረገለት። አሁንም በድጋሚ ኦስማን ደምቤሌ ነው። በተለይ ኦባማያንግ የመጀመሪያው ጎል የጭንቅላት አስደናቂ ነበረች። የመጀመሪያ ኳስን ማግኝቶ ግብ ጠባቂው ያወጣበትን እናስተውሳለን። 47ኛው ደቂቃ ላይ ፌራን ቶሬዝ አስቆጠረ ኦባማያንግ አሲስት አድርጎለት። 51ኛው ደቂቃ ላይ ፌራን ቶሬዝ አግብቶ እንደገና አሲስት አደረገለት ኦባማያንግ አስቆጥሮ ሁለት ጎሎችን ቶሬስም ኦባማያንግም ሃትሪክ መስራት ከዛም በላይ ጎል ማስቆጠር ይችሉ ነበር። ድሎችን ነበር ጨዋታውን ላልተመለከተ እንዲያውም ጎሉ የበዛ ሊመስለው ይችላል። አንሷል ተሳስተል ትክክል አንሷል ለባርሴሎና አንሷል። ከአራት በላይ ጎል ማስቆጠር የሚችሉባቸውን እድሎችን አግኝተዋል። አራት ያግቡ እንጂ ይሄ ደግሞ የሚያሳይህ ሪያል ማድሪድ ትላንት ኒንጃኒ አንቸሎቲን መቼም ከመወዳቸው አሰልጣኞች አንዱ ናቸው። ረጅም ጊዜ አይተናቸው አርዘናልም እንደዚህ አይነት ግን ታክቲካል ስህተቶችን ሲሰሩ አይቼ ፈጽሞ አይቻላቅም። አሁን እንግዲህ ያው እኔ አንቸሎቲ ላርም አይደለም ተሳስተዋል የምለው እሳቸው ስላሉ ተሳስቻለሁ ስላሉ። በተጨማሪ ደግሞ የአንድ ቡድን ታክቲክ የጨዋታ ስልት ወዘተርፈ የሰመረ ነው የሚባለው ትክክለኛ ነው የሚባለው መቼ ነው? ውጤቱ ሲያምር ነው። በታክቲክ ምክንያት የጎል ላይ በላይነት ተወስዶብ ማስተካከል አቅቶ ተሸነፈ ከወጣ ታክቲክ ተሳስቷል ማለት ነው። ያንተ ስህተት ትልቅ አሰልጣኝ ሆንክ ወጣት አሰልጣኝ ሆንክ አይደለም ጉዳዩ። ግን ከጨዋታው መልስ እሳቸውም የኔው ስህተት መሆኑን ለተጫዋቾቼ ነግሬያቸዋለሁ አሉ። የኔው ጥፋት ቆይ ዝርዝር ውስጥ እንገባለን። ግን የትላንቱ ጨዋታ ባርሴሎና ሜዳ ላይ ያሉ ነገሮችን እያስተካከለ እንደሆነ ሰሞኑን ስንመለከታቸው የነበረው በተለያየ ጨዋታዎች ላይ ስንመለከተው የነበረው ነገር በደንብ ጎልቶ በማስረጃነት በአስረጅነት ይኸው እየሰራን ነው በሚል ሊቀርብ የሚችል ናሙና ተደርጎ ሊወሰድ ይችላል። ባርሴሎና ሁለት ነገሮችን እያስተካከለ ነው። ምስቅልቅል ያለ ክለብ ሆኖ ምስቅልቅል ያለ ቡድን ሆኖ ነበር። ሁለት ነገር ነው የገለጽኩት እዚህ ጋር ምስቅልቅል ያለ ክለብ ምስቅልቅል ያለ ቡድን። ብዙዎቻችን ክለብ ስንል ቡድኑ ነው የሚታየው። ግን ክለብ ተቋሙ ነው። የክለቡ ፕሬዚደንት የቡድኑ አባል አይደሉም። የባርሴሎና ቡድን ካልክ ቡድኑን ብቻ የሚጫወተውና ይሄ አሰልጣኞች ስታፍ እሱን ብቻ ነው የምታየው። ነገር ግን የባርሴሎና ችግር የቡድን መመሰቃቀል ብቻ ሳይሆን የክለብን መመሰቃቀል እና በሁለቱም ወገን ማስተካከያዎች እየተደረጉ ነው፣ እየተፈጨረጨሩ ነው። ብዙ ክሬቲቭ የሆኑ
የብልህ የብልጣብልጥ መንገዶችን እየተከተሉ ዘላለም ጣጣቸውን ቀዳዳ በቀዳዳ እየደፈኑ ነው የሚገኙት። ወንፊት የሆነው ይሄንን ክለብ ድህረ ሜሲ የባርሴሎና ደጋፊዎች ሁሉ ግዜ ሜሲ እየተጫወተ እንኳን ሲሰጉት የነበረው ነገርም ከሌላ ችግር ጋር ተደርቦ ነው የመጣባቸው። እና እንደው ትላንትና ጨዋታው ከተጠናቀቀ በኋላ የስፔን ጋዜጦችን ሳገላብጥ ከተጠናቀቀ በኋላ በበርናቢው የቀሩት የባርሴሎና ደጋፊዎች ሜሲ ሜሲ ያሉ ይዘምሩ ነበር። ሜሲ ምጣ ነው? ሜሲ እንወድሃለን ነው ወይስ የሜሲ ትዝታ ነው? ብቻ የሜሲ ስም እየተጠራ ሲወደስ ነበር። እና አንድ ጋዜጠኛ ምን አለ መሰለ፣ ይሄ ሜሲን የማስተዋወሱ ዝማሬ ከአድናቆት ይልቅ ኤክሶርሲዝም ነው አለ። ልክ እንዴት ነው ይሄ? እርኩስ መንፈስ እንደማላቀቅ። በዚህ ጨዋታ ላይ ታየው ነገር ባርሴሎናን ጠፍሮ የያዘው የሜሲ መንፈስ በትላንትናው ኤል ክላሲኮ ጮሆ እንደወጣ ነው የሚቆጠረው። ያለ ሜሲ ባርሳ ይኸው ወደ በርናቢው መጥቶ ብዙ ጎሎች ስቶ አራት አስቆጥሮ በፍጹም የበላይነት አሸንፎ ወጣ። እና ከዚህ በኋላ በዚሁ ከቀጠለ የሜሲ ነገር ያለፈ መልካም ታሪክ ነው እንጂ ሜሲ ስለወጣ እንደዚህ ሆነ የሚባል ነገር አይኖርም። በዚህ ጨዋታ ላይ እነሱ ይዘምሩ እንጂ የታየው ነገር ይሄ ነው አለ። ድህረ ሜሲ የሜሲ ጎስት በቡድን ውስጥ እንዳልቀረም ያሳየ ነው። ድህረ ሜሲ ቡድኑ እንዴት ነው መስተካከል ያለበት የሚለው ነገር ትልቅ ጭንቅላት ይጠይቅ ነበር። ይሄን ለማስተካከል ደግሞ ቡድን ስትገነባ ዘላለም እዛ ቢሮ ውስጥ ያለው የሂሳብ መዝገብ ሚዛኑን ካልጠበቀ ካልተስተካከለ ገንዘብ ከሌለ እንዴት ይሆናል? ባርሴሎና በልኩ እንዲኖር ተገዷል። በልክ ኑር ተብሏል። ከልክ በላይ ገንዘብ አታወጣ ተብሏል። በዚህ በጠበበ የፋይናንስ አጥር ውስጥ ነው ቡድኑን የመገንባት ግዴታ ውስጥ የገባው። ቻቪ ይሄን አውቆ ነው የመጣው። ስለዚህ ነገሮችን ከአንዱ እየቀነስ ከአንዱ ላይ እየጨመርክ እንዳይበዛ እየተጠነቀቅ ተጫዋቾችንም እየለመንክ ባካችሁ ክፍያችሁ ይቀንስ እያልክ እያግባባ ለአንዳንዶቹም እንደነ ፌራን ቶሬስ ላሉት ደግሞ ወደፊት እንከፍልሃለን አሁን ይሄ ችግር ጊዜ እስኪያልፍ ድረስ ደሞዝህን ቀንስ ወጪያችን ከዚህ ልክ ከዚህ በላይ መብዛት ስለሌለበት ያንን ለመጠበቅ የግዴታ እንዲታረግልና ላርግልን ወደፊት ወደ ቦታችን ስንመለስ የፋይናንስ ጥንቻችን ተመልሶ ሲፈረጥም ያን ጊዜ ውለታን እንከፍላለን ለሌሎች ተጫዋቾችም እንዲህ ይያሉ ያመቻመቹ ነው ይሄን ቡድን የሰሩት። እና አሁን ሰሞኑን እንደውም ሰምታችሁ ከሆነ ስፖቲፋይ የሚባለው የስዊድን የኦዲዮ ስትሪሚንግ አፕ ልክ ዩቲዩብ ለቪዲዮ እንደሆነ ስፖቲፋይ ደግሞ ለድምጽ ፋይሎች፣ ለሙዚቃ፣ ለፖድካስቶች ይመረጣል አይደል? ስፖቲፋይ የባርሴሎና ዋነኛ አጋር ሊሆን ተስማምቷል። የስቴዲየሙን ስም ስፖቲፋይ ካምፕ ነው ነው የሚባለው ከመጪው ሐምሌ በኋላ። በማሊያው ላይም ይሄ ራኩቴን የሚለው የችርቻሮ የኦንላይን ችርቻሮ ኩባንያ እሱም ቦታውን ይለቅና ስፖቲፋይ ይለጠፋል። የማሊያ ላይ ስፖንሰሩም የስቴዲየም ሲያሜም ልክ እንደ አርሰናል ኤሚሬትስ እንደሚጫወቱ አይነት ሚና ማለት ነው። ስፖቲፋይ ጋር ተስማምተዋል። ባርሴሎና አሁን የተፈጠረበትን የፋይናንስ ክፍተት ለመሙላት እንደ ክለብ እዛ ጋር እየተፍጨረጨረ ነው ያለው። ራኩቴን የመጨረሻው የኮንትራት አመት ላይ 30 ሚሊዮን ዩሮ ገደማ ነው በአመት ለባርሳ ሲከፍል የነበረው። ስፖቲፋይ ግን ይሄንን እንግዲህ ክለቡና ይሄ አዲሱ ስፖንሰር ይፋ ባያደርጉን ከ60 እስከ 70 ሚሊዮን ዩሮ በአመት ለዚህ አገልግሎት ለዚህ ምንድነው ፓርትነርሺፕ አጋርነት ይከፍላሉ። ዘላለም ከዚህ ከዋናው ስፖንሰር 30 ሚሊዮን ዩሮ ይገኝ የነበረው አሁን እስከ 70 ሚሊዮን ዩሮ ሊገኝ ይችላል። ከዚህ በፊት ባርሴሎና በታሪኩ የስቴዲየሙን የስያሜ መብት ሸጦ አያውቅም። ከ60
ከዛ በፊትም በቅርብ አመታት እኮ ነው ማሊያው ላይ ራሱ ኮሜርሻል ማስታወቂያዎች መለጠፍ የጀመሩት የሚከፈልባቸው ማስታወቂያዎች መለጠፍ የጀመሩት ከቅርብ ጊዜ ወዲህ። ዩኒሴፍ መጣ ቀስ ብሎ ካታር ፋውንዴሽን በክፍያ መጣ። ዩኒሴፍ እንኳን የተባበሩት መንግስታት የህፃናት መርጃ ድርጅት ስለሆነ የበጎ አድራጎት መልክ ነበረው። ካታር ፋውንዴሽን ግን በክፍያ ነው የመጣው። ባርሳ ከሌሎች ክለቦች ጋር ለመፎካከር እና ትልቅነቱን ለመጠበቅ የሚያስፈልገውን ገቢ ለመጠበቅ ሲል በኩራት በግል ኩራት ምክንያት የተዋቸውን የገቢ ማግኛ መንገዶች ሁሉ እየተጠቀመ አይ እኛ ባርሴሎናዎች ነን በማሊያችን ላይ ሌላ ቀለም አይገባም ሲሉ የነበሩት ካታር ፋውንዴሽን አመጡ። 1990ዎቹ ምን ተፈጠረ መሰለ? ካፓ የሚባለው ትጥቃቅራቢ ኩባንያ የባርሴሎና ማለት ትጥቃቅራቢ ሆኖ ተስማማ እና ካፓ ወንድና ሴት ቁጫል ወንድና ሴቶች ጀርባ ለጀርባ ሆኖ የሚያሳይ ምስል ነው እንደ ሎጎ የሚጠቀሙ እና ካፓ በማሊያው እጅጌ ላይ ከላይ እስከ ታች ይሄንን ምልክቱን በነጭ አትሞ ማሊያ መጣ ማሊያ ቀረበ። ያኔ እነ ሮናልድ ኩማን የነበሩበት የጋርዲዮላ ተጫዋች የነበረበት ቡድን እና ውዝግብ ነው የተነሳው። ነጭ ቀለም ለምን ይገባል ማሊያችን ላይ? ማድሪድ ጋር ይገናኛል። አይ ከማድሪድ ጋር መመሳሰሉ ብቻ ሳይሆን እነሱ ብሉ ግራና ይባሉ የለ ይሄ ወይን ጠጁና ይሄ ጥቁር ሰማያዊ ቀለም መለያቸው ወይም ደግሞ የሲኔራ ትላንትና እንደለበሱት የሲኔራ የካታላንና የነዚህ አንዳንድ የስፔን ግዛቶች የሚጠቀሙበት የክልል ባንዲራ አለ። የሲኔራ በተለይ በባርሴሎና በካታሎኒያ ያለው ክብር ከፍ ያለ ነው። በቢጫ መደብ ላይ አራት ቀይ መስመር ያለው የራሱ ታሪክ ስላለው ለነጻነት እንዲህ አንድ እነሱ አንድ ታሪካዊ ተዋጊያቸው አንድ አፈ ታሪክ አለ። እርሱ በወርቃማ ጋሻ ነበር የሚዋጋው እና ወራሪዎች መጥተው ክልሉን ሲያስገብሩ እሱም እስከመጨረሻው ደም ጠብታ ድረስ የተፋለው በኋላ ተሰይፎ እጁ እየደማ ህይወቱ ሲያልፍ በዛ ወርቃማ ጋሻ ላይ አራት ጣቱ ልክ ነፍሱ ስትወጣ ማለት ነው እጁ ተንሸራቶ ነው የወደቀው መሬት እና የዛ አራት ጣቱ የደም ምልክት ነው ገባ ያ ቀይ መስመር ወርቃማ ጋሻ ከሆነ ቢጫ ከሆነ ከጀርባ ስለዚህ ይሄንን ሲኔራ ወይም ካታሎኒያ ደግሞ ተጠቀመበት አንድ ሰማያዊ ሶስት ማዕዘን ያለው ባንዲራ ደግሞ አለ ግን የሲኔራ ላይ ከባርሴሎና ማሊያ ጋር ይሄ አይጠፋም ሁሌ በትንሹ በትልቁ ትላንትና ይሄን ቀለም ነው ይዘው መጡት። ይሄንን ያቃሉ የባርሴሎና ደጋፊዎች ከዚህ ውጪ ሌላ ቀለም አይፈልጉም በዛ ዘመን። ስለዚህ ካፓ ነጭ ቀለም ይዞ ሲመጣ የራሱ ምልክት ጀታው ላይ ማነው እጅጌው ላይ ሲያደርግ ያኔ ተቃውሞ ተነስቶ ነበር። ያኔ ባርሴሎና በማሊያው ላይ ማስተዋቂያ አይጠቀም ነበር የባርሳ ማሊያ አይሸጥም ይሉ ነበር። ግን ችግር ሲቆነድድ ኳን ማሊያ ላይ ስቴዲየም ኳን ማሊያ ስቴዲየሙ ሲያሜ አየው። ስለዚህ ክለቡ የራሱን እሴቶች ሳይቀር እንደገና ኮምፕሮማይዝ ያደረግ የሚያምንባቸው እነዛ የክብር እምነቶችን ሁሉ ወደ ጎን ያደረገ እንደዚህ አይነት ገንዘብ ፍለጋ ውስጥ እየገባ ነው የሚገኘው። ይሄ ግድ ነው ከዘመኑ ትልልቅ እግር ኳስ ክለቦች ጋር እንድትፎካከር ኢንዱስትሪው በዚህ መንገድ እንድትራመድ ያስገድዳል። እነሆ አላፖርታ በዚህ በኩል ይሄን ያረጋሉ በሌላ በኩል ደግሞ ቻቪ ቡድኑን መስራት አለበት። አየህ በሁለቱ በኩል አሁን መስመር ይዞላቸዋል። ባርሴሎና ከፋይናንሱም ከሜዳ ላይ ቀውሱም የሚያገግምበት ጊዜ መቃረቡ ያሳያል። ታደንቃለህ በዚህ በኩል አሰልጣኞችን ታደንቃለህ የክለብ አስተዳዳሪዎችን ታደንቃለህ እንዴት ወደ ትራኩ ወደ ሀዲዱ ለመመለስ ምን አይነት መንገዶችን እየተጠቀሙ እንደሆነ። እንደውም ዴሎይት የተባለው የፋይናንስ ኩባንያ ሰሞኑን አመታዊ የክለቦችን የገቢ ደረጃ አውጥቷል። ትላንት መሰለኝ እንደውም የ2020-21ን የውድድር ዘመን ታሳቢ ያደረገ የማንቸስተር ዩናይትድ ደጋፊዎች አድምጡ ይሄንን አደጋ አለ ከፊት። ዩናይትድ ሁልጊዜ አንደኛ ሁለተኛ ቢበዛ ነበር አይደል እዚህ ጋር አሁን ዴሎይት የሚለው አምስተኛ ደርሷል ወደ አምስተኛ ዝቅ ብሏል
ማንቸስተር ዩናይትድ 558 ሚሊዮን ዩሮ አመታዊ ገቢው ከ2020-21 አንደኛ ማንቸስተር ሲቲ ሆኗል 571 ሚሊዮን ፓውንድ ወይም 644 ሚሊዮን ዩሮ አመታዊ ገቢ በማድረግ ከስድስተኛ አንደኛ ሆኗል። ቆይ ይሄ ነገር እንኳን ዝርዝሩ ሰይጣን አለ ግን እንደወረደን ወሰዱ። ሁለተኛ ሪያል ማድሪድ ነው ምን ልፈልገኝ ነው እኔ ያነሳው። ሶስተኛ ባየር ሚኒክ፣ አራተኛ ግን አሁን ባርሴሎና ነው ያለው። ከማንቸስተር ዩናይትድም ከፓሪስ ሳን ዠርማን ከሊቨርፑልም በላይ በአመታዊ ገቢ በ2021 የተቀመጠው ባርሳ ነው 582.1 ሚሊዮን ዩሮ። አሁን ባርሴሎና ገቢ አላጣም፣ ገቢውን ግን በልኩት መጠቀም አለበት፣ ወጪ አብዝቷል። ይሄን አመጣጥነህ መቀጠል አለበት በሚል በላሊጋ የፋይናንስ ጨዋነት ደንብ በዚህ አጥር ውስጥ ነው ቡድን መስራት ያለበት። ይሄ ገደብ ቀላል አይደለም ውድ አድማጮች፣ ይገባችኋል መቼም። ትልቅ ተጫዋች ማስፈረም ካልቻልክ ሬዲሜድ የሆኑ ኳክብትን ይዘህ ሰካክተህ ማስፈረም ካልቻልክ በስተቀር ለትልቅ አሰልጣኞች የሚመች ቡድን አትሰራም። ውጤታማ ነው ቶሎ ውጤታማ የሆነ ቡድን መገንባት ይከብዳል። እና የግዴታ በነ ጋቪ በነ ፔድሪ ክችሎታቸው እንዳለ ሆኖ በእነርሱ የሆነ ኢቮሉሽን ተከትሎ መገንባት አለበት ይሄ ቡድን። አሊያም ደግሞ አነሳለ ዋጋ የሚያስከፍሉ ተጫዋቾችን በማምጣት እንደነ ኦባሚያንግ አይነት በማምጣት የቡድን ግንባታ ችሎታን ቀላቅለህ መስራት አለበት። ትላንትና ቻቪ ያሳየን ይሄ ነው። እንግዲህ ተከታታይ ጨዋታዎች ላይም ተመልክተናል፣ ግን ዋንኛው አሲድ ቴስቱ ግን የትላንትና የበርናቢው ጨዋታ ነበር። ሁላችንም በተለይ ከፓሪስ ሳን ዠርማን ጋር የነበረው ሪያል ማድሪድን ለተመለከተ ይሄንን የገመተ የለም። አዎ እኔም አልገመትኩ ውድ አድማጮች፣ እናንተም ቅድም እንደገለጻችሁ ብዙዎቻችሁ አልገመታችሁም፣ ዘላለምም አልገመተም፣ ሪያል ማድሪድ ራሱ ሻቪም አልገመተም በዚህ መጠን እንደዚህ ሰፊ ጎል። አረ በዚህ መጠን አለኩ ያው ምን አለ ለዚህ ውጤት አለ ተጫዋቾች መልስ ታትረን ሰርተናል፣ ቢሆንም በዚህ ስታዲየም ይሄንን ያህል የበላይነት እንይዛለን ብለን አልጠበቅንም። አሁን ጉልበታችን ሁሉ ሰብስበን ለመጨረሻዎቹ ሁለት ወራ ይሄንን ያሉት አንቸሎቲ ናቸው። አሁን ጉልበታችን ሁሉ ሰብስበን ለመጨረሻዎቹ ሁለት ወራት ፍልሚያ ራሳችን የምናዘጋጅበት ነው። ዋንጫዎችን ለማሸነፍ ማድረግ ያለብን ይሄው ነው አሉ። በቃ የትላንቱን ተሸንፈናል፣ የኔ ጥፋት ነው፣ ፍጹም የበላይነት ተወስዶብናል አሉ። ቻቪም አይ ሰርተናል፣ ተዘጋጅተንበታል፣ ግን በዚህ መልኩ ግን አልጠበቅኩም አለ። አዎ ሪያል ማድሪድ ትላንት ሪያል ማድሪድ አይመስል ሪያል ቤቲስ ጋር የሚጫወት ነው ይመስል ለከናው ስማማል። በጣም ነው ወረደው እንዴ! በተለይ እንደነ ምናቃቸው እንደነዛ እንደነ ካዚሚሮ፣ ቶኒ ክሩዝ፣ እነ ሞድሪች በዛ ደረጃ ፔጅ ላይ ያሳዩትን ያንን ብልጠትና ያንን ታክቲክ ሊያሳዩን አልቻሉም መሰለ እኮ ዘላለም። በቀላሉ ላስረዳ፣ ትልልቅ ተጫዋቾች ሆኑ ብቃት ያላቸው ተጫዋቾች፣ በጥሩ ብቃት ላይ የሚገኙ ተጫዋቾች ለነርሱ በሚመች ታክቲካዊ ብሉፕሪንት በዛ ሐሳብ ውስጥ ካልተቀናጁ በስተቀር የቡድን ውጤት ሊያመጡ አይችሉ። የትላንትናው ታክቲክ ስህተት አለ። ይሄው የራሻና ዩክሬንን ጉዳይ ተከታተል ከሆነ የዓለም ጦርነት ታሪክን ተከታተል ከሆነ እንደኔ ሰው መሞቱ መሰቃየቱ ያሳዝነኛል፣ ግን ታሪኩን ሁኔታውን ግን እከታተላለሁ። ራሻ ያላትን የመሳሪያ ብዛት አይታል፣ ታክቲካሊ ግን ወድቃለች። ለዚህ ነው ኬቭን በአንድ እንይዛለን አሉ። ዋና ከተማውን አልያዙትም። አይ ዋና ዋና መሳሪያ ግን አላቸው። ሃይፐርሶኒክ የሚባል ሚሳኤል ምዕራባውያን የሌላቸው ሚሳኤሎች ሁሉ ይጠቀማሉ። አውዳሚ በፍጹም የምዕራባውያን ራዳር ሁሉ የማያየው ሲመጣ ሁሉ አታየው፣ መቶ እንክትክትን ሲያወጣው ነው የምታየው። በዛ ላይ የሚያወድመው ቦታ ደግሞ ሰፊ ነው እና በሌላም መሳ ብዙ መሳሪያ አላት፣ ግን ታክቲካሊ በደንብ የሰለጠኑ ወታደሮቿን እና ያንን መሳሪያዋን ግን መጀመሪያ ላወጣችሁ ባጭር ጊዜ ውስጥ በሳምንቱ ስኬቨን እንይዛለን ለሚለው አላማዋ ግን ስኬት በታክቲኩ ረገድ ስላልተዋጣላት አልያዘችም ኬቭን። እና ፉትቦል ላይም እነዚህን ተጫዋቾች እንደ መሳሪያ ቁጥራቸው
አሰልጣኙን እንደ ስትራቴጂስት እንደ ጦር መሪ ጄነራል ቁጠሩ። እነዚህ ተጫዋቾች በቡድን ስራ ላይ በዚህ በቡድን ፍልሚያ ላይ ተቀናጅተው የሚጫወቱበትን አራሳቸውን ከቡድኑ አጠቃላይ የቡድን ስራ የቲምወርክ አንጻር ከዛ ፕላን አንጻር አራሳቸው ደምቀው የሚታዩበትን ሚና ካልሰጣቸው አይሆንም። ባለፈው ከፔጄ ጋር እንዴት ነበሩ? ዚ ፕሮግራም ላይ አደነቅናቸው በጣም። ትላንትና እንዴት ነበሩ? የተለያየ ታክቲክ ነው። አሁን ወደዚህ ወደ ታክቲካል ጉዳዩ ስንገባ አንቸሎቲ ያለ ካሪም ቤንዜማ ይሄንን ቡድን ይዘው ለመቅረብ ትልቅ ጨዋታ ላይ አሸናፊ ለማድረግ ዝግጁ እንዳልሆኑ ነው ያሳየው። ምንድነው የተጠቀመው ሪያል ማድሪድ ትላንት? ቤንዜማ ስለሌለ 9 ቁጥር የለውም። እነ ማሪያኖ ዲያዝ እነ ዮቪች እነሱ አሁን ጨዋታውን ጀምረው ቢሆን ኖሮ ከፊት 19 ቁጥር አለ ይባላል። ቤንዜማ ተጎዳ። 9 ቁጥርን መጠቀም ሳይሆን ከፊት ያለ እንደ ሪፈረንስ ተነጥሎ የሚወጣ አጥቂን ከፊት ከማድረግ ይልቅ ሐሰተኛ 9 ቁጥርን የተጠቀሙት አንቸሎቲ በ433 ሆኖ ተከላካዮቹ ዳንኤል ካርቫሃል፣ ኤደር ሚሊታው፣ ዴቪድ አላባ፣ ናቾ ሄርናንዴዝ ናቸው። ስለ አራቱ ተከላካይ ብዙ አናውራ ግድ የለም። አማካዩ ላይ ግን እንምጣ። አማካዩ ላይ ካሴሚሮ ይሄንን ተከላካይ ፊት ያለውን 6 ቁጥር ቦታ ይዞ ከቀኝ በኩል ቶኒ ክሮስ አለ፣ ከግራ ፌዴሪኮ ቫልቬርዴ አለ። ጨዋታው ሲጀምር 4-3-3 ይመስል ነበር ወረቀት ላይ። ነገር ግን የቡድኑ ፊት የቤንዜማ ቦታ ላይ ወረቀት ላይ የተጻፈው ማን ነው? ሉካ ሞድሪች። ሉካ ሞድሪች ከአጥቂነት ይልቅ አማካይነት የሚያዘነብልበት ተጫዋች ነው። ስለዚህ አንቸሎቲ በሐሰተኛ 9 ቁጥር ነው የገቡት፣ በንጹህ 9 ቁጥር ሳይሆን ሞድሪች የበለጠ ወደ ኋላ ይመለሳል። ወደ ኋላ በሚመለስበት ጊዜ ወደፊት ከመሄድ ይልቅ ወደ ኋላ መመለሱ ነው የሚበዛው። ፊት ላይ ብዙም አታገኘው፣ ለፕሬሲንግ ሲወጣ ታይዋል። ግን አማካይነቱ ነው ሲታይ የነበረው። ይህ ማለት ሪያል ማድሪድ በዳይመንድ አማካይ ነበር ሲጫወት የነበረው ማለት ነው። የዳይመንዱ ኋላና ፊት ካሴሚሮና ሉካ ሞድሪች ናቸው። የዳይመንዱ ግራና ቀኝ ደግሞ ቫልቬርዴና ክሩስ ናቸው። እና ሐሰተኛ 9 ቁጥር ሲባል ፎልስ ናይኖች ወደ ኋላ ጠልቀው የመምጣት ባህሪ፣ አማካይ ክፍል ላይ ኦቨርሎድ የመፍጠር ባህሪ አላቸው። እነርሱ ቦታውን ሲተው ደግሞ ከግራና ከቀኝ ተነስተው የሚያጠቁ ተጫዋቾች ደግሞ ፈጥነው ከፊታቸው መገኘት የለባቸውም? አለባቸው። አለበለዚያ ፊቱ ባዶ ነው የሚሆን። ይሄንን አድርገዋል ወይ ቪኒሲየስ ጁኒየር እና ሮድሪጎ? ሳጥኑ ይረቃቸው ነበር። ከብዙ ሩጫ በኋላ ነው ሳጥን ውስጥ የሚገቡት። ጫፉ ላይ የሳጥኑ መሃል ላይ ተጫዋች አታይም። ወይም ደግሞ 14ኛው ዞን የሚባለው አደገኛው ክልል ላይ ወርቃማው ክልል የሚባለው ከተጋጣሚ ግብ ክልል ፊት ለፊት ይሄ ዲው ግማሹ ጨረቃ ያለበት አካባቢ፣ እዛ አካባቢ የነጭ ማነው ጥቁር ማሊያ ነው ትላንትና ለብሶ የተጫወቱት ሪያል ማድሪድ ወይ ጥቁር ማሊያ አታይም። ሁሌም እንደምለው የሪያል ማድሪድ ፊት ዱልዱም ነበር፣ ሹል አልነበረም። ሹል ቢሆን ግን ሪፈረንስ ይኖረዋል። ከፊት ለማን ነው ይሄንን ኳስ ማደርሰው? ከግራም ከቀኝም ከመሃልም ባጠቃ ቤንዜማ አለ ከፊት፣ ተነጥሎ ይወጣል፣ ጎል አስቆጣሪ ነው። ስለዚህ የጦሩ ጫፍ ሹሉ ቦታ ላይ የሚገኘው እሱ ስለሆነ ለርሱ ትላለ። አሁን ግን ጦሩ ጫፉ ሹል አይደለም፣ ዱልዱም ነው። ለማን ነው የምትሰጠው? ኳሱን ወደ ቬኒሲየስ ጁኒየር ነው የምታወጣው በግራ በኩል። በግራ በኩል ቬኒሲየስ ጁኒየር ከሮናልዶ አራውሆ ጋር ከሱ ጋር አንድ ለአንድ እየተገናኙ አንዳንድ አጋጣሚዎች ላይ ቬኒሲየስ የሰሞኑን ቬኒሲየስ መስሎ አይተነዋል። ግን ጠቅለል አድርገህ ካየኸው ግን 91 ደቂቃ ተጽዕኖ ያን ያህል ነበር። እና በዚህ ምክንያት ሪያል ማድሪድ ብዙ ስፔስ ይከፋፈትበት ነበር። ይሄው ባርሰሎና ምንም ታክቲካል ለውጥ አላደረገም። ተጫዋቾችንም ሲቀይር ያው ነው፣ ፎርሜሽኑ በዛው ነው።
ተጫዋችን በተጫዋች ነው የቀየረው። ከተጫዋች ቂያሪ በፊትም በኋላም አዋጥቶታል። ማድሪድ ግን ምንድነው ያደረገው? ዘላለም ከረፍት መልስ ብዙ አሰልጣኞች ውዳል ማለት ልብ በሉ። ከረፍት በፊት ነገሩ ካልጣማቸው ረፍት ላይ ሁለት ተጫዋቾችን በአንድ ጊዜ ሲቀይሩ ሳይለ ተጫዋቾች ካልተጎዱ በተለይ ደግሞ በቡድኑስ ቁልፍ ሚና የነበራቸው ከዛ ጨዋታ በፊት ቁልፍ ሚና ያላቸውን ተጫዋቾች ሁለቱን እንደዚህ መትቀይር ከሆነ ከሁለቱ አንዱ እንኳን ቁልፍ ሚና ያለው ከሆነና ሳይጎዳ ከሆነ ችግር አለ ማለት ነው። የሆነ ያልተመቸ ነገር አለ ማለት ነው። እና ከረፍት መልስ የተደረጉትን ቅያሪዎችን ብታዩ እንደገና የፎርሜሽን ለውጥ ነው ያደረጉት። ታክቲካል ለውጥም አድርገዋል አንቸሎቲ። ቶኒ ክሩስ እና ዳኒ ካርቫሃልን አሰጡ። ከአማካዮቹ አንዱን እንዲሁም ደግሞ የቀኝ ፉልባኩን አሰጡ። አሁን በሌላ በጥሩ ጊዜ በበጎ ጊዜ ዘላለም የካርቫሃልና የክሩስን ሚና ታቃለ ሁለቱን አሰጡ። አይ ችግር አለ ማለት ነው ረፍት ላይ። ከረፍት በፊት ችግር አለ ማለት ነው። አሰልጣኙ የተረዱት ያልተስተካከለ የተበላሸ ነገር አለ ማለት ነው። እነሱን አሰጡና ኤድዋርዶ ካማቪንጋና ማሪያኖ ዲያዝን ያስገቡት። ማሪያኖ ዲያዝ 9 ቁጥር ነው፣ የፊት አጥቂ ነው። ካማቪንጋ እንኳን አማካይ ነው። በዚህ ቂያሪ ሪያል ወደ 3-4-3 መጣ። ባክስ ያደረገው ማለት ነው። አዎ አላባ፣ ሚሊታውና ናቾ የኋላ 3 ተከላካዮች እንዲሆኑ፣ ካሴሚሮ እንደ ሁኔታ ወደ ኋላ ጠለቅ ብሎ እየመጣ አላባና ሚሊታው መሃል እየገባ እንደ አራተኛ ተከላካይ የሆነ እንዲጫወት፣ ከኳስ ጋር ከሆነ ግን 3 ዳይመንድ 3 ይሄ መሃል ላይ ያለው ዳይመንድ ካቫኒጋና ቫልቬርዴ ግራና ቀኝ ይሆናሉ። ካሴሚሮ ከኋላ፣ ሞድሪች አሁንም ከፊት። ነገር ግን ሞድሪች እዚህ ጋር ከሞድሪች ከፊቱ ደግሞ ማሪያኖ ዲያዝ አሉ። ከዲያዝ ግራና ቀኝ ደግሞ ቬኒሲየስ ጁኒየርስና እስኪወጣ ድረስ ሮድሪጎ ነበር። አየው 3-4-3 3 ዳይመንድ 3 አሉ። እዩት፣ ይሄ ለውጥ እረፍት ላይ ነው የመጣው። ከእረፍት እንደገቡ የመጀመሪያውን 10 ደቂቃ የሪያል ማድሪድ መንከራተት ታይቷል። ገና እኮ እንደገቡ ነው ከእረፍት እኮ ፌራን ቶሬስ አንድ ኳስ ይሳተው። እንዲያውም ኦፍሳይድ ነው ከጨዋታው ውጪ ነው አይደለም የሚል የሚያዘናጋ ነገር ነበረው። ግን በመልስ ምት ስለተጀመረ ከጨዋታው ውጪ አልነበረም። ቢያስቆጥረው ነው ቀጥታ ከበረኛ ጋር የተገናኘው። ይህ አጋጣሚ ነው ብለህ ስትጠብቅ ነው በደቂቃ በደቂቃ እነ ኦባሚያንግ ኳስ ያገኛሉ። ፊት የባርሴሎና 3 አጥቂዎች ከሪያል ማድሪድ 3 ተከላካዮች ጋር ሲገናኙ ማድሪዶች መተረማመስ ነበር ይታይባቸው ነው። ምንም መግባባት አልነበራቸው። አላባና ሚሊታው እኮ ሰሞኑ ጥሩ ነገሮች ነበሩ፣ ጥምረታቸው ጥሩ ነገር ይታይ ነበር። ትላንትና ግን የፈረሰ ጥምረት ነበር። እንዲያውም የሮናልድ አራውሆ የማዘን ከማዘን ምት የተነሳውን ኳስ ሲያስቆጥር ከመሃላቸው ነው ተስተው የገጨው። አላባን አይተዋል ኳሱ ልክ ከመረብ ጋር ሲገናኝ እንዴ ነው አንዳንዴ እዚህ በርግብግቢት ኳስ ትመታና ኳሱ ወደ ግራ ይሂድ ወደ ቀኝ ይሂድ ወደ ኋላ ይሂድ ወደ ፊት ይሂድ አታውቅም። ግራ ትጋባና ዞር ብለህ ኳሱ በግራ ነው ያለው አይደል አንተ በቀኝ በኩል ታያለህ። ኳሱን ባያገኘውም አራውሆን እኮ ማርክ አድርግ ያለው ብሎ ነው እሱ ያሰበው። ግን አራውሆ ከበስተጀርባው ነበር። ከአራውሆ ጀርባ ደግሞ ሚሊታው አለ። በሁለቱ የመሃል ተከላካዮች መሃል ነው ይሄ ተጫዋች የቆመው እና ጎሉን ልክ እንዳስቆጠረ አላባ ኳሱ የቱ ጋር እንዳለ ግራ ገብቶት ራሱ ጥንብሮ እንደዚህ ነው። አዎ የሚሊታውን አካላዊ ቋንቋ አይተዋል። ይነጫነጫል። ራሱ ጥፋት ሳይሰራ ጥፋት ተሰራብኝ ይላል። ከዳኛ ጋር ቤቱ ያቀርባል። በሌሎ በአንዳንድ ቅንጅት በሚጠይቁ የቡድኑ የመከላከል ስራዎች ላይም ችግር ሲፈጠር ይጮሃል። የሆነ የተበለሻሸ ነገር እንደነበረ ግልጽ ነው። አንቸሎቲም እንዳሉት ብዙ ነገር ተበላሽቶብናል አሉት። ዛሬ ብዙ ነገር ተበላሽቶብን ነበር። የተጫዋቾች አንድ ለአንድ ቅንጅት፣ የዲፓርትመንት ቅንጅት፣ የአጥቂ ቅንጅት የለም ነበር ጭራሽ። አጥቂ ካልክ 10-9 ቁጥር ከቬኒሲየስ ጁኒየርና ከሮድሪጎ ጋር ከክንፍ ተነስቶ የሚጫው ከሚያጠቁ ተጫዋቾች ጋር እንዴት ነው መቀናጀት ያለበት? ምንም ግልጽ ነገር አልነበረም። አማካይ ካልክ
እንደዚሁ እንደውም ቆይ ላድማጮች አንተው ራስህ ግለጸው የትላንትና ይሄንን ጨዋታ ስመለከት የነበረኝ ማስተዋሻ አይው ሁለት ገጽ አይ ታክቲካል ኖቴ ነው አንዳንዴ ቬኒሲየስ ጁኒየር ውዳን ማለት ብዙ ተቸክችኳል ሬዲዮ ስለሆነ አታዩትም ብዙ ተቸክችኳል ግራም ያጋቡ ነገሮች አሉ አንድ ተጫዋች በሪያል ማድሪድ በኩል ማለት ነው ሞድሪች ከፊት ነው ስትለው ክሩስ ይመጣል አንዳንዴ ዛግ ክሩስ ከኋላ ነው ስትለው ከፊት ይመጣል ካሴሚሮ ፌዴሪኮ ቫልቬርዴ ያለ ኳስ ከኳስ ጋር ለማንበብ ሁሉ እስኪያስቸግር ተጫዋች ቦታ ይቀያየራሉ ይሄ ቦታ መቀየራቸው ውጤት ቢያመጣ ድንቅ ነው ግን ፍሬቪስ ነው ነው ብዙ ክፍተት ይፈጥር ነበር ስፔሱን በደንብ አልተቆጣጠሩ ከኳስ ጋር ያለ ኳስም ሪያል ማድሪዶች ልክ አልነበሩ የቻቪ ባርሴሎና ታዲያ ሰሞኑን በዚህ በ ከዮሐን ክራይፍ እና ከፔፕ ጋርዲዮላ የተወረሰ ጨዋታ አለ አይደል? እሱን የራሱን ነገር ጨምሮበት ተከታታይ ውጤት ሲያመጣ ነበር። ተከታታይ። ነትላንትናም ደግሞ ይሄንን ወደ ሌላ መልክ እንዳሳደገው ነው ያሳየን። በትልልቅ ጨዋታ በትልልቅ አትሞስፌር እንኳን ይሄ ውጥረት ባለበት ከባቢ ውስጥ ተፈትኖ ማለፍ የሚችል እንደሆነ የትላንትናው ጨዋታ አረጋግጦልናል። ትልቅ አሲድ ቴስት ነበር። የቻቪ 4-3-3 ይለያል። ያኔ ጋርዲዮላን ባርሴሎናን በያዘው ጊዜ ከነበረው 4-3-3 ይለያል ዘላለም። ከሚለይባቸው ምክንያቶች አንዱ አንድ ጋዜጠኛ ከጻፈው ተንተና ልነሳ ይሄን ያሳብ አይደለም ጆን ሙለር የተባለ ጋዜጠኛ የጻፈው የቻቪ የራሱን ሐሳብ ቀይጦበታል ብሎ አንድ ምልከታውን አስቀምጧል ጥሩ ነጥብ ስለሆነ ለአድማጮች ይሄን ላቀርብላችሁ የጋርዲዮላ መንገድና የቻቪ መንገድ ይመሳሰላል ግን አንድ አይደለም ይላል የሚመሳሰልበት አንዱ ምክንያት የቻቪ ባርሴሎና በ433 ሁለቱ ስምንት ቁጥሮች በትላንትናው ፔድሪ እና ፍራንኪ ዴ ዮንግ ማለት ነው። ሁለቱ ስምንት ቁጥሮች ልክ እንደ ማንቸስተር ሲቲ ስምንት ቁጥሮች ቡድኑ ኳስ በሚይዝበት ጊዜ አግሬሲቭ ሆኖ ወደፊት የማጥቃቱን መስመር ይቀላቀላሉ አለ። ፈጥነው የማጥቃቱን መስመር እንዲቀላቀሉ ይገደዳሉ፣ ይታዘዛሉ። ነገር ግን ባርሴሎና በፔፕ ጋርዲዮላ በሚሰለጥንበት ጊዜ የሁለቱ ስምንት ቁጥሮች ሚና ሁለቱ ስምንት ቁጥሮች ያኔ ማን ነበሩ? ቻቪና ኢኔስታ። የሁለቱ ሚና እዚህ ጋር እንደዛ አልነበረም። ለምሳሌ የራሱን የቻቪን ሚና እንውሰድ ያሰልጣኝ ተጫዋች ይያለ በነበረው የስምንት ቁጥር ሚና አይደለም እነ ፔድሪን የሚያጫውተው ይላል ይሄ ጋዜጠኛ። ያኔ ባርሴሎና ኳስ ኳላ በሚጀምርበት ጊዜ በተለይ ተጋጣሚ ፕሬስ ያረገ ቦታ ሲያሳጣቸው እሱ ወደኋላ በጥልቀት ይመጣና በጠባብ ቦታ ውስጥ በተጋጣሚ ተጫዋቾች በተከበበ ቦታ ውስጥ ኳስ ይቀበልና እሱ የሚሰጣቸው ተጫዋቾች ግን ሰፊ ስፔስ የሚያገኙ ያልተጣበበ ቦታ ውስጥ ሊላሉ ተጫዋቾች ነው ኳሱን ነጻ የሚያወጣው። የኳስ ነጻ ወጪ ነበር። ኳስ ላይ መሰረት ያረገ ነበር የቻቪ እንቅስቃሴ። ስፔስን ይጠቀምበታል እንጂ ስፔስን አይፈጥርም ይላል። የተከፈቱ ስፔሶችን ስለማይ እሱ ከጠባብ ቦታ ሆኖ ወደነዛ ወደ ተከፈቱ ቦታዎች ነው ኳስ የሚያወጣው። ይሄ ኳሱን ከተጨናነቀ ቦታ ነጻ የማውጣት ስራ ይሰራል ማለት ነው። ይሄ ነጻውጭ ነው። እነዚህ እነ ፔድሪ ግን እንደዛ አይደሉም። እንደዛ እንዲጫወቱ አይፈልግም። እንደዛ እንዲጫወቱ አይ እዚህ ያንኳን መሰረታዊ መመሳሰልና ልዩነት አለው ከጋርዲዮላ ጨዋታ ጋር። ፔፕ በማንቸስተር ሲቲ ሁለቱ ስምንት ቁጥሮች ወደፊት ተጠግቶ እንዲጫወት ይፈልጋል። ያኔ በባርሴሎና ግን አንዱ ስምንት ቁጥር በተሻቪ ወደኋላ መጥቶ ከነ ቡስኬትስ አጠገብ ኳስ ያደራጅ ይወጣ ነበር። ቻቪ ግን አሁን አሰልጣኝ ሲሆን በሱ ቦታ የሚጫወተው ተጫዋች
እንደሱ እንዲጫወት አይፈልግም። ስለዚህ ይሄኛው የባርሴሎና የኋላ ተከላካዮችን በረጅሙ ልክ የመጀመሪያውን የፕሬሲንግ መስመር እንዳለፉ በረጅሙ ኳስ ይጥላሉ ላጥቂ። አንዱ መንገድ ይሄ ነው። ሁለተኛው መንገድ ተከላካዩ ኳስ በሚይዝበት ጊዜ የመጀመሪያውን የፕሬሲንግ የተጋጣሚን ፕሬሲንግ መስመር አልፎ ኳሱን ይዞ ምን ላድርግ ብሎ ሲያስብ አንዱ አጥቂ ለምሳሌ ኦባሚያን ጎዶሃ ላይ መጣለታል። ወደሱ ይቀርባል። ወደ መሃል ሜዳ ሲጠጋ ለሱ ኳስ ይሰጥና ሂደቱን ያስቀጥላል። ሶስተኛው የባርሴሎና መንገድ ደግሞ ልክ በዚሁ መንገድ የመጀመሪያውን ፕሬሲንግ መስመር ሰንሰለቱን ካለፉ በኋላ ኳሱን ወደ ክንፍ ነው የሚያወጣው። ወደ ክንፍ ካላሉ ለኦስማን ዴምቤሌ ሊሆን ይችላል ወይ ደግሞ በክንፍ በኩል በቀኝ በኩል ለሚገባ ፉልባክ ይሆናል። እና የራሱን ቅመም ጨምሮበታል። ያንኑ ሐሳብ ኮፒ አርጎ ፔስት አይደለም። አይ የማይመሳሰሉ ነገሮችም አሉት የራሱ ይሆነ። ለምሳሌ ፉልባኮችን ትላንት አይተሃል ዮርዲ አልባ ማህል ይገባ ነበር። ዮርዲ አልባና በዛ በኩል ማን ነው ዳንኤል ቤስ ነው ያሉት። ዳንኤል ቤስ ተቀይሮ ገባ። ሁለቱም እድሜያቸው ገፍቷል። ይሄኛው ቶ ሄጦ ወደ ጥሮታ ኮም ይጃው ግዜ ነው አለበት ዳንኤል ቤስ። ስለዚህ ሁለቱ ሜዳው ላይኛው ክፍል ላይ እየገቡ እንደቀድሞ ግዜ እንዲሯሯጡ ከፈቀድክ አደጋ ነው። አይመለሱልህም። ጥለውት የሚሄዱት ቦታም ራሱ አደጋ ነው። ሁለተኛ ደግሞ ሩጫውንም አይችሉትም። ስለዚህ ሌሎች ሲያጠቁ ስምንት ቁጥሮቹ ወደፊት ተጠግተው ማጥቃቱን ሲቀላቀሉ እንግዲህ ሶስቱ አጥቂዎች ከፊት አሉ፣ ስምንት ቁጥሮቹ ይቀላቀላሉ፣ አምስት ይሆናሉ አይደል? ያን ጊዜ እነዚህ ፉልባኮች መሃል ገብተው በተለይ በቀኝ በኩል ያሉት ዮርዲ አልባ ወይም ደግሞ ራሱ ዳንኤል ቤስ ከሆነ መሃል ገብተው ከኋላ የድጋፍ ስራ ነው የሚሰሩት። ይሄ በጋርዲዮላ ባርሴሎና ጊዜ አልነበረም። እንደውም ዳንኤል ቤስ እኮ እንዴት ነው ይሄ ፉልባክ እንዴት ነው ፉልባክ የሚባለው? ይሄ እኮ አጥቂ ነው ይሉት ነበር። ቶ የቀኝ መስመር ተከላካይ መባሉን ተውና አጥቂ ነበረ፣ ፉልባክ እንኳን ሊባል አይገባም ይባል ነበር። ዊንገር ነው፣ የክንፍ ተጫዋች ነው ይባል ነበር አይደል? አሁን ግን ተለውጧል። ስለዚህ ቻቪ በፊት በተማረው ብቻ በሰለጠነበት በተጫዋችነቱ ባየበት የጨዋታ ስልት ብቻ አይደለም ባርሴሎናን በታክቲካዊ መንገድ እየመራ ያለው፣ የራሱንም ሐሳብ በብዙ ጨምሮ ቀድሞ ከተማራቸው የቀድሞ ሜንተሮቹ ለየት ያሉ አቀራረቦችን ይዞ መጥቶ ነው። እነሆ ትላንት ሪያል ማድሪድን በሳንቲያጎ በርናቢው ብዙ ጎል ስቶ 4-0 አሸንፎ ደጋፊውን ያስፈነጠዘው ፒየር ኤሜሪክ ኦባሚያንግ በትላንቱ ፕሮግራም ላይ ብዙ ስላልነበት አንመለስበት። ትላንትና የጨዋታው ኮከብ ሆኖ ኪንግ ኦፍ ዘ ማች ይላል አይደል? ላሊጋ ኪንግ ኦፍ ዘ ማች ተብሎ ተመርጧል። ይሄ ብቻ አይደለም ውድ አድማጮች፣ ልክ እንደ ሜሲ ሁሉ በመጀመሪያው ኤል ክላሲኮ 2 ጎል ያስቆጠረውን ይህን ጋቡናዊ በበርናቢው የቀሩት የባርሴሎና ደጋፊዎች ሲዘምሩለት ነበር። ኦባሚያንግ ኦባሚያንግ አስገራሚ ነበር የትላንትናው የባርሴሎና የበላይነት።